ሰላም ውድ የኢቲባባ ቤተሰቦችና ተከታታዮች ሁላችሁም በእያላችሁበት ሰላምታ ይድረሳችሁ። በአሁኑ ሰዓት አንድ ጌም እየተጫወኩ ነው። እኔን እየቀረስኩላችሁ ያለሁት ምክር ለመምከር ነው። በህይወታችሁ ውስጥ በጣም ጠቃሚ የሚባሉ ራሳችሁን ልትለውጡባቸው የምትችሏቸው ምክሮች አንድ በመታውኝ አንድ በገደልኩኝ ቁጥር አንድ ለናንተ ምክር ጣል አረግላ በተገደልኩኝ እናርገውና አንድ በሞትኩኝ ቁጥር አንድ ምክር ለናንተ ጣል አረግላችኋለሁ ማለት ነው። እንግዲህ ጀምሬያለሁ። ማ የቱ ጋር እንደምገደልም ይሄ እኔ ጓደኛ ነው። ሶሪ ጋይስ። አንድ በተገደልኩኝ ቁጥር አንድ ጠቃሚ ምክር በህይወታችሁ ላይ ለውጥ ሊያመጣ የሚችል ምክር እመክራችኋለሁ ማለት ነው። እዚህ ጋር ኦብቪየስሊ መሞቴ አይቀርም ብዬ አስባለሁ። ገደሉኝ ለሚገከበር ይሄ አይሞትም እንዴ? ከምንድን ነው የተሰራው? ኧረ በኢየሱስ ይሄ ደግሞ ምንድነው እዚህ ጋር የሚያገለኝ እንዴ? አይወዳችሁም ማለት ነው። ለምን የማይገሉት? ተው እምቢ ካላችሁ እኔ ገላችኋለሁ። አሃ ወዴት ትሄድ? ኦፊስ ይላል። ኦፊስ ፒሲ አለ ምን አለ? አሃሃ ጀለሶች ኢድስቲ ዲጊማጋ እስቲ እዚህ ጋር እቺን በጩቤ እዴ አሃ እንግዲህ ምንም ሊያስመክሩኝ አልቻሉም፣ ምንም ሊገሉኝ አልቻሉም። እሺ ወደ ውጭ ወጣ ልበል እስኪ፣ ልክ እንደ ደፋር ልክ እንደ ጀግና እዚህ ጋር እንዴ አንተ ሙት እንጂ ፋይ ምንም አይገድ እንዴ። በጣም ነው የሚገርመው ጋይስ። ምንም የመግደል እንትን የላችሁም፣ ፍላጎት የላችሁም። በደግነት ላይ የተመሰረተ መሰለኝ ስትራቴጂያቸው። ኤኒዌይስ ሞቻለሁ፣ እንደ አዲስ ተነስቻለሁ፣ ምክሬንም አቀብላለሁ። እሺ በጣም ከመወዳት ምክሩ ውስጥ በጣም በቃ ለተለያዩ ሰዎች መመክረውም ዋጋ የሚሰጥህን ንብረት ለይተህ እወቅ ነው። ዋጋ የሚሰጥህን ንብረት ለይተህ እወቅ ማለት ምን ማለት ነው? ዛሬ ላይ አሪፍ ነው ስለተባልክ ብቻ የምትገዛው ዋጋ ላንተ ትርፍ የሚያመጣልህ ላይሆንም ይችላል። ነገ ከነገ ወዲያ ዋጋው ወርዶ የእቃው ቫልዩ ወርዶ የገበያ ዋጋው አንሶ አሁን ያወጣኸው ወጪና ወደፊት የምታስገባው ገቢ በሱ ምክንያት ላይመጣጠንልህ ይችላል። ስለዚህ ምንድነው ማድረግ ያለብህ? ቅድሚያ ማጣራት። ለምሳሌ በየትኛውም ኬዝ ብትሄድ አይ ዶንት ቲንክ ከመሬት ዋጋ ቫልዩን ያጣል የሚል እውቀት ወይም ደግሞ ግምት የለኝም። ስለዚህ ቫልዩብል የሆኑ ነገሮችን መያዝ ነው። ዛሬ ለምሳሌ 1000 ብር 2000 ብር ማለት በኖርማል ምሳሌ ልውሰድና 100,000 ብር ኢንቨስት የምታደርገው ምን ላይ መሆን መቻል አለበት? ለምሳሌ ነገሩ የማይታወቅ ጊዜያቶች በተቀያየሩ ቁጥር የነገርየው አትራፊነትን አጠራጣሪ የሚሆን ነገሮችን መቀነስ መቻል አለበት ብዬ አስባለሁ። ኦኬ ከዚህ ይልቅ እንደውም አክሲዮን ብትገዛ በጣም የተሻለ ነው ብዬ አስባለሁ። ስቲል አሁንም በጣም የሚገርም ነው። የመጀመሪያውን እንኳን ሳልጨርስ ወዲያው ተገደልኩኝ ማለት ነው። እሺ ሁለተኛው በጣም ኖርማል ነው፣ በጣም ቀላል ነው፣ ሁሉም ሰዎች ያውቁታል። የወጪ ቅነሳ አድርግ ነው። በእርግጠኝነት እኔ የምነግርህ በጣም ብዙ ወጪዎች እንደምታወጣ በጣም እርግጠኛ ነኝ። እነዚህን ወጪዎችህን ግን መቀነስ መቻል አለብህ። ዛሬ 50 ሳንቲም 1 ብር ማውጣትህን አይደለም ማየት ያለብህ። 50 ሳንቲም እና 1 ብር ሲጠራቀም ነው 100 ሺህ ብር 200 ሺህ ብር እየሆነ የሚሄደው ማለት ነው። ስለዚህ እነሱን ወጪዎች ከአትናቃቸው እነሱንም ጭምር ጠብቃቸው።
50 እና 1 ብር ስል ለምሳሌ እንዲያመቸኝ ነው። ከዛ በላይ ዌስት እንደምታረግ እርግጠኛ ነኝ። ኢንተርኔት ለምሳሌ ኢንተርኔት ትጠቀማለህ፣ ስልክ ትደውላለህ፣ ፓኬጅ አባውን ላይ የተለያዩ ነገሮች መጥተውልሃል፣ ብዙ እድሎች መጥተዋል። በቃ እነሱን ነገር መጠቀም አንዳንድ ጊዜ ይሰለቻል፣ የሰው ልጅ ይሰለቻል። አንድ ጊዜ ሲቢ ብር አይነት መሳይ ነገር ስሙን እንደሆነ ጠፋብኝ እንጂ መጥቶ ነበረ። ምንድነው የሚያደርግልህ የነበረው? 100 ብር ስትሞላ 10 ብር ነው 5 ብር ጥቅም ታገኛለህ። በምንድነው የሚባለው? ጠፋብኝ እንግዲህ ይቅርታ በጣም እና ታገኛለህ እንደዚህ ማለት ነው። ስለዚህ እነሱ ነገሮች ጠቃሚ ናቸው። እንትን አትበላቸው፣ አትናቃቸው። ኦኬ እነዚህ ነገሮች ሲደመሩ ያንተን ኦቨርኦል ኢንካም ዌልዝ ይጨምሩልሃል ማለት ነው። ስለዚህ እነሱን ከልብ እንትን ብትላቸው ጥሩ ነው። እስቲ እዚህ ጋር ግን ማን እየገደለኝ እንደሆነ እንኳን እያወቅኩ አይደለም። እዚህ ጋር እንዲህ ብዙርስ ቀልሃ ሲያልቅብህ ደግሞ ችግሩ ይሄ እኮ ነው። እስክታቀባብል መጥቶ ሊለብጥ። እሺ ወደ ጌሟም እየተመለስን እዚች ጋር አንድ እንትን አለች። አዎ what the fuck እሺ ኤኒዌይስ እስከዛሬ ስጮት ላለመሞት በጣም እጠነቀቃለሁ። በጣም ጠንቃቃ ነኝ። ያው ጊዜም ይወስድብኛል ግን ስጫወት። አሁን ላይ ግን ምንም እየተጠነቀቅኩኝ አይደለም። ምክንያቱም ምንድነው እማጣው ነገር ብዙ ስላልሆነ ነው፣ ብሞትም ማለት ነው። ለምን እናንተን አንድ እመክራችኋለሁ፣ ለእናንተ ጠቃሚ የሆኑ ነገሮችን ሰጣችኋለሁ። መኪናው ሲፈነዳ ስሩ ገባውኝ፣ ተበላውኝ። አንድ ከተመተውኝ አሁን ሞትኩኝ ማለት ነው። I have to get cover. Anyways እንደዚህ ፊት ለፊት እንደዚህ እየተጋፈኩ ይሉታ መሰለኝ። እሺ ምንም የለም። he said it's clear እና ግን ተረዳችሁኝ አይደለ ጋይስ? በወጪ ማውጣት ያለባችሁ ነገር ማመዛዘን መቻል አለባችሁ። አሁን ላይ ውድ የሆኑ ነገሮችን ወደፊትም ውድነታቸው በዛው ይቀጥላል ማለት አይደለም። ኦኬ የጌሙን እቅድ ፕላን ምንም እየተከታተልኩት አይደለም። ጀስት በመሰለኝ ነው እየሄድኩ ያለሁት። ምን አይነት ገራሚ ኦፊስ ነው ባካችሁ! እንዴት ያምራል! እንዲህ አይነት ኦፊስ እንዲኖረኝ እፈልጋለሁ። እንዲህ ጂ ፕላስ ምናምን ያለው ማለት ነው። በቃ ወደ ላይ እንደዚህ ግን እንዲቆሻሻ ያልሆነ ማን አባቱን ይዘጋው አንተ? እንዲያፈንድቼ ይገባሉ። ብዙ ናቸው። ሚሽን ፌልድ። ሆስቴጅ በዝ ምናምን ነገር ተገደለ መሰለኝ ሆስቴጁ። መምከር ግዴታዬ ነው ማለት ነው። የእውነተኛ ቅናሽ ትርጉምን እወቅ የሚለው ቀጣዩ ምክሬ ነው ማለት ነው። እውነተኛ ቅናሽ ትርጉምን ማወቅ አለብህ። ለምሳሌ ባዛሮች አካባቢ ስትሄድ አንዳንድ ጊዜ ቅናሽ አለ ይባላል። ገበያ ደግሞ ደንበኛ ጋር ወይም ደግሞ ሰምቲንግ የሆነ እቃ የሚሸጥ ሰው ጋር ስትሄድ ምን ይልሃል? እንዴ ይሄ እቃ እኮ በጣም ምርጥ እቃ ነው እንዴ! በቀደም እኮ 5000 ብር ነበረ፣ አሁን 50% ቀንሶ ነው እንደዚህ 50% ዲስካውንት አለው። ስለዚህ ይሄን ግዛው፣ ወደፊት ደግሞ ይጨምርባል ተመልሶ ምናምን ሊሉ ይችላሉ። የምትፈልገው እቃ ከሆነ ማለት ነው። ስለዚህ እሱን እቃ ምን ማድረግ አለብህ? ወይ መግዛት አለብህ ወይ እንትን የለብም። ነገር ግን እውነተኛ ቅናሽ የሚባለውን በትክክል ማወቅ ነው። ሆስቴጅ የቱ ጋር ነው ያለው? ሆስቴጅ የቱ ጋር ነው? ሆስቴጅ እዚህ ጋር ነበር በእናታችሁ። ስለዚህ አሁን ደግሜ እሸወዳለሁ ብዬ አላስብም። whatever it is ግን still I have to advise you because I already died. ለወዳጆች ብድር ታበድራለህ? ለወዳጆች ብድር ይሄ it's up to you። ነገር ግን የኔ ምርጫ ምንድነው? እቺን በር ከመክፈቴ በፊት በደንብ እንትን ልበልና ምክንያቱም ለሞትም ላልሞትም እችላለሁ። ለወዳጆች እኔ ብዙም ባታበድር ደስተኛ ነኝ። ለምን ብትለኝ አንደኛ ወዳጅ ሊመልስልም ላይመልስልም ይችላል። ባይመልስልህ ልትጋጭ ነው። ቢመልስልህ በእርግጥ ብሩ ያን ያክል ካልሆነ ምናልባት ልተውለትም ትችላለህ።
ነገር ግን ያቺን ብር አጣሃት ላንተ ተጠቅመህ ነበር ቢያንስ something ላይ ኢንቨስት ብታረጋት ትሆናለች አንተም ራስህ ከወዳጅህ ባትበደር ጥሩ ነው ለምን ብትለኝ ከወዳጅህ ስትበደር እና ከብዙም ከማታውቀው ሳይሆን ምንድነው የሚባለው እንደ የሩቅ ምንላቸው እንትኖች አሉ ካለቃ ከምን አይነት ነገሮች ብትበደር ለነሱ መመለስ ግዴታ እንደሆነ ስለምታውቅ ያቺን ገንዘብ እንዴትም አድርገህ ወደ መመለሷ ትሄዳለህ ፎር ሹር ራይት ስለዚህ እሱን ነው ማሰብ ያለብህ እኔ ግን እልሃለሁ ስትበደር ብዙ የማይጎዳህ ከሆነና አቅምህን ያገናዘበ ከሆነ ብድሮችን ቶሎ መልስ ከተበደርክም ስታበደርም ቶሎ እንድትቀበል በተፈርሞ ህጋዊ ሰነድ ኖሮት የመሳሰሉ ነገሮች ቢሆኑ ጥሩ ነው ማለት ነው እሺ ሆስቴጅ ይሄ ነው ሆስቴጁን የሰዋብኝ ማለት ነው ጨረስኳቸው ማለት ነው ሶ I risk with them ፍጡር ተረፈች ይላል አቤት ፍጡር ተረፈች አሪፍ ነው እሺ እንቀጥላለን ወደ ውጪ እንወጣለን ምንድነው ያለው ውጪ ኔፕቱን የምን ኔፕቱን ነው ምን የሚቀባጥረው እዚሁ ልግደለው እንዴ ዋው እንግዲህ ውድ ተመልካቾቼ እንዴት አያችሁት ምክሮቹስ በርግጥ ብዙ ስላልሞትኩ ብዙ አልመከርኳችሁም ለሱ ይቅርታ ጠይቃለሁ ወደፊት እንግዲህ ብዙ ለመሞት ሞክራለሁ ቀጣይ ስቴጆችን እንግዲህ እስኪ እናያለን ለማንኛውም እስካሁን ድረስ ለነበረን ቆይታ ከልብ እያመሰገንኩኝ ተባረኩልኝ ወዳችኋለሁ ሰላም ሁኑልኝ ባባይ በቀጣይ እንገናኝ There's no way I could get you clearance. Don't give me that. You still owe me for